እንዴት አላችሁ ውድ ተመልካቾቻችን? እልፍኝ ነኝ እየተከታተላችሁ የምትገኙት። በዛሬው የእልፍኝ የቤተሰብ መሃል ፕሮግራማችን በከተማችን ውስጥ በሚገኝ አንድ ቤተሰብ ውስጥ ተገኝተናል። ይህ ቤተሰብ በተለይም በትዳር ሁኔታው በጣም ተመስጋኝ ነው። ረጅም ዓመት በትዳር ቆይተዋል፣ ልጆችን አፍርተዋል፣ የልጅ ልጆችም አሏቸው። ከነሱ ጋር እንግዲህ ዛሬ የሰርግ ትዝታቸውን እያነሳን፣ በተለይም ደግሞ የሰርግ የፎቶ ትዝታቸውን እያነሳን ቆይታ ልናደርግ ቤታቸው ተገኝተናል። አብራችሁ ቆይታ ማድረግ ቃል ኪዳን ዘላለም ነኝ። እስከ መጨረሻው ሰዓት ድረስ ከልፍኝ የመዝናኛ ፕሮግራማችን ጋር ቆንጆ ጊዜ ይኖራችኋል ብዬ አስባለሁ። ከነሱ ጋር ደግሞ እንተዋወቃለን። እንዴት ናችሁ? አለን አለን። በጣም ደስ ብሎኛል ስላገኘኋችሁ። አምሮባችኋል። እንተዋወቅ እስኪ ለተመልካቾቻችን ራሳችሁን በደንብ አስተዋውቃል። እኔ እንዳደገበየው እባላለሁ። እንደተባለው የአምስት ልጆች አባትና ተጠባቂ ሰባተኛ የልጅ ልጅ ለማየት ያጀን ያለ ነው። ማሚስ? እኔ ሩት መኮንን እባላለሁኝ። እንግዲህ እንዳልዬ ባለቤት ነኝ። እንግዲህ ረጅም ዓመት እንደቆያችሁ ለተመልካቾችም እየተናገርኩ ነበርና፣ ስንት ዓመት በትዳር ቆያችሁ? 36 ዓመት አለፈ። በጣም ብዙ ነው። 1980 ሚያዝያ 2 በዛ በክፉ ቀን ሰርጋችን ተሰረቀ። እንዴት ነበረ መጀመሪያ የተያያችሁበት ጊዜ? መጀመሪያ የተያየ ነው አንተዋወቅም፣ ግን ሰውን ያስተዋወቀን እኔ እዚህ ነው የምኖረው ጎጃም፣ እሷ ናዝሬት ነው የምትኖረው። እኔ በአንዳንድ ስልጠናዎች ሄድ ነበር ወደ ናዝሬት እና ያን ጊዜ ያው የማግባት ፍላጎት እንዳለኝ ነገርኳቸው። ከዛ በኋላ እነዛ የነገርኳቸው ሰዎች አባቶቻችን በኋላ የሆኑት ሰሙን፣ አደመጡኝ፣ ይሻሉ። ከዛ በኋላ እንግዲህ በስራ ምክንያት ነበር የተገናኘ ነው። ሄደው ናዝሬት ሲሄድ እስቲ እንግዲህ እሳቸው ይናገር። ያው እንደል የሚቀርባቸው ሰው ነበሩ። እሳቸው ከእኔ ካሳደገኝ መንፈሳዊ አባት ጋራ ተነጋግረው ያው ተጠራሁና እዛ ቤት አገኘሁት። ካገኘሁት በኋላ ተነጋገርን ቁጭ ብለን። ስንገናኝ እኔ ያው ትዳር አልፈልግም ነበር፣ ቤተሰቦቼን መርዳት ነበር የፈለግኩት። እና ያ መንፈሳዊ አባት በተለይ እንዳል የሚቀርበው የተጠራሁበት ቤት ፓስተር ታደሰ ይባላል የጠቆመው እኔን እና ከዛ በኋላ አብረን ስንነጋገር ሌሎችም የጠየቁኝ ነበሩ። እምቢ ብዬ ነበረ። አላገባም ብዬ ነበረ። አይገርምም። እዛ ያው ከእንዳልዬ ጋራ ፓስተር ታደሰ ካገናኘን በኋላ ያው ያለውን ሁኔታ ነገርኩት። ፍላጎት እንዳልነበረ የነገርኩት እንግዲህ እግዚአብሔር ፍቃድ ከሆነ ከዚህ በኋላ የራሴን ሀሳብ አነሳለሁ ብዬ እንትን አልኩ፣ ወሰንኩ። 25 ዓመቴ ነው በዛ ሰዓት ስፈልግና ስፈልግ ለምንድን ነው እኔ ጋብቻ ማክበር ስለምፈልግ ነው። እኔ ሳላገባ የትኛውም ሴት ጋር መሄድ አልፈለግኩም። ስለዚህ አግብቼ ነው መሄድ የፈለግኩት እና እነኛ ሰው ሲነግሩኝ አመንኳቸው እና አመንኳቸው መጣ ተዋወቅን። ያው እና ደግሞ ደስ የሚለው ነገር ማን መሆኔን በደንብ ነገርኳት። እዚህ እንደምታያቸው እንደ ናዝሬት እንደ አዲስ አበባ ሰዎች ሀብታም አይደለሁም እና ሞስሽም ጎጃም ገጠር ነው። ሞጣ ይባላል ያን የሚሰራበት ቦታ። ሞጣ እንዳሁን ትልቅ ከተማ አይደለም። ፎቴ ወንበር የለ ምን የለ ምን የለ እንዳትጠብቂ፣ ይህን አስበሽ ነው የምትወሰኘውን ያልኳት ነው። በዚህ ተስማማሽ ማለት ነው? ምክንያቱም ናዝሬት በጣም ትልቅ ከተማ ናት። ከዛ ከእሱን ችሎ ራሱ ወደ ሞጣ መምጣት ቀላል ውሳኔ አይመስለኝ። አይ በቃ የእግዚአብሔር ፍቃድ ከሆነ ይሁን ብዬ ወሰንኩኝ። ስለ ሰርጋችሁ እስኪ ንገሩኝ። ከወሰናችሁ በኋላ የሰርጉ ቀን ተቆረጠ። የዛን ቀን እንዴት ነበር? ከተዋወቅን የተጋባ ነው ስምንተኛ ወራችን ላይ ነው። ፍቅረኛ ሆናችሁ ስምንት ወር ቆይታችሁ? ፈጠነ። እጮኛ ሆነን ከተገናኘን ሶስት የተገናኝተን ሊሆን ይችላል። ግን ሲወሰን ሌላ ውሳኔ አለ። ቤተሰቦቿ ላገባ ነው ስትላቸው የት ነው ጎጃም? በስማ ሙሉ ይሄ አንድ ውስታት ነበረ ማለት ነው ለመወሰን ራሱ። አይ አሉ እህቶቿ፣ አሁን ዛሬ የምትጨነቅባቸው እህቶቿ ነው፣ ለስራ ሄዶ ነው እንጂ ሀረር ነው የተወለደው በሚል ተሸፋፈ እና ሻሉ ሰው ተላከ።
ያው ሚያዝያ 2/2/1980 ሁሉም ናባት እናንተ ብዙቻችሁ አጣጣሙ ሁሉም ነገር ወደ ጦር ግንባር በተባለበት የደርግና የኢህአዴግ ጦርነት የነበረበት ሰዓት ስለነበረ ያንሰር ግራሱ ለመሰረዝ ሌላ ጭንቅ ነበር ማለት ነው። መኪናም ራስ ውድ ነው። እኛ የነበረን መኪና አንድ ኮሮል ቪዥን አንድ ሁለት ሜቢ ጓደኞቻችን ሁለት አራት በድምሩ አምስት ማኪና ወደዛ እንመጣ እንችላለን ይሄ ነበርና ቤተሰቦቿ ማሳመን ነበር ትልቁ ችግር። ቤተሰቦቿ የጠየቋት ጥያቄ ሀብቱን ነው። ሀብታም ነው ወይ ምን አይነት ባል ነው የምታገኙ? እኔ ደግሞ አስጠንቅቄ ነግሬያታለሁ። ሀብቴ አንድ ፌስታል አንድ መጽሐፍ እና በጣም ማነበው በዛ ዘመን ለእኔ አዲስ የሆነ ከክህደት ዓለም የመጣሁበት ዘመን ስለነበር መጽሐፍ ቅዱስ አለኝ። ይሄ መጽሐፍ ቅዱስ ኮሙኒዝምን ያስተውኝ ስለሆነ ይሄን አነባለሁ። ይሄ ናቸው የኔ ሀብቶች። በተረፈ የ200 ብር ደሞዝ ስለኛል የ200 ብር። ሌላው እነኚህ የምታያቸው አይኖች ሰርሰሪ እነዚህ አይተው ሳንጅም ማያገቡ ከሆነ ጣመብኝ። ያው ሰርሰረው ገቡ። እሺ፣ ከዛ በኋላ ቤተሰቦቿ በጣም አስቸገሩ። እንዴት ወሰኑ? እነሱስ እንዴት ፈቀዱ? ማን ንገሪኝ እስኪ። ያው ለአባቴ ነው የነገርኩት። አባቴ በጣም ይወደኛል፣ ከልጆች ሁሉ በጣም አብልጦ ይወደኛል እና በጣም የምጠጋው ከእናቴ ይልቅ አባቴን ነበረ እና ለእናቴም ተነገራት ፈቃደኛ እንደሆንኩኝ። ከዛ በኋላ ያው ለመጋባት ተወሰን። በጣም ጥሩ። እንዴት ነበር ሰርጉ? ሰርጋችን ቅድም እንዳልኩት እንግዲህ ያው ከሴኩሪቲ ማኳያ ችግር ስለነበረ ኦልሞስት 60 ሰው ነው የተባለው። ኮክቴል ይባላል። የናዝሬት ባለሙያዎች ስለሆኑ ያው እነሱ አዘጋጁ። እሷ ያሳደጋት አባቷ እኔ ደግሞ እና ሚስት ያመጡልኝ አባቴ ጋር እሳቸው ቤት ተደገሰ። ነው እንደኔ እዛው ናዝሬት ማለት ነው። ከዛ ወደ እሷ ቤት ሄድን። እሷን ደግሞ ያው በስርዓት ተክሊል እንደማለት የተጋባ ነው። ዛሬ 36 ዓመት እንዳለው ዘመን አሁን የምንኖረው ለዛ ነው። ኪዳን ነው ያደረግነው፣ ቃል ኪዳን ነው የገባ ነው። ሰርጉ አይደለም የኛ ዓላማችን፣ ኪዳኑ ስለነበረ ጋብቻው ስለነበረ እሱ ሲፈጸም አስታውሳለሁ። ቀለበት ስታደርግልኝ ተፈጸመ እና አልኩት ወደዚህ መሄድ ሌላም ሴት ማየት ከዚህ በኋላ ቃል ብዬ ሰው ነው ማሳፍ ማለት በጣም ደስ ይላል። በፎቶ እንዳለ አውቃለሁና አልበማችሁን መቼ ነው የምትጋብዙ? እኛም እየጠበቅኩ ነው። አልበማችን እጅግ በጣም ብዙ ነው። አልበማችን ደግሞ በጣም አስደናቂ ነው። በዛ ዘመን አልበም ይሄ ብላክ ኤንድ ዋይት ነው የሚታተመው እና እንደምንም ብዬ አንዳንኩት ነበረኛ አሜሪካ እባክህ እንደ ብዙ ብር አልጠይቅህም ይሄንን ብላክ ኤንድ ዋይት የሆነውን ፎቶ እባክህ አሳጥ ካለው ተቀይሮ እዛ ሄዶ ነው የተቀየረው። ግን ያነሳው ፎቶ አንቺ ሌላ ነው ማለት ነው። ሌላ ነው ግን እንትን ላክንለት። እንዴ ግን አሁን ፎቶን ከማያቴ በፊት እንዴት ነው ፎቶ ቤቱ የተመረጠ? ዘንዚ ውስጥ ናቸው ፎቶ ቤቶችና መገኘት ራሱ በጣም ከባድ ነው። በጣም ከባድ ነው። እኔ አንደኛ ለናዝሬት ነው አዲስ ነኝ፣ ግን ሚዜዎቼ የዘናት ልጆች ስለነበሩ እነሱን አሬስ ጋብቻ እንጂ የፈለኩት በእውነት ለማውራት ፎቶ ምንም ይኖረኛል ብዬ አላሰብኩም። እና እነሱ ግን ከተማ ልጆች ስለሆኑ ከዛ መረጠው ፎቶ የሚያነሳ ሰው ነው ማለት ነው። ይሄ ያው ስንጋባ ከእንደሌ ጋር የተነሳሁት ፎቶ ነው። የሰርጋችን ነው። በጣም ያምራል። ብላክ ነው ይሄ። እዚህ የታጠበ ነው አይደል? ኢትዮጵያ ውስጥ ታጠበ። ኢትዮጵያ የታጠበ በሙሉ። በጣም ልጆች ነበራችሁ ነገራችን። 23 ነበረች። ይሄ ደግሞ ሻማ ስናበራ ስንጋባ ሻማ ያበራ ነው ቃል ኪዳን ስንገባ
ደስ ይላል። በጣም ሚዜዎች እዚያ ጋር ተቀምጠዋል። እዚህ ጋ ሚዜ ሚዜዎች እዚህ ጋ አሉ። እንዳልየ ሚዜዎች ደግሞ እዚህ ጋ አሉ። አሁንም ትገናኛላችሁ ከሚዜዎቻችን ጋር ከሻማሪዎች ጋር? አድገዋል። ሻማብሮቻችን አድርገዋል። ኢንተርናሽናል ሰራተኛ ሆነዋል። እንገናኛለን። ሱፉ ራሱ በጣም አሁን ላይ ያሉ ሱፎች ነው የሚመስሉ። ከየት ነው እነዚህ ዌሎ ሱፉ ከየት ነው የተገጠው? ያኔ እሱ የእኔ ሱፍ የመጣው ያኔ ኢትዮጵያ ውስጥ አሰባ ኢትዮጵያ ስለነበረች እዛ ጥሩ ልብሶች ነበሩ፣ የውጭ ልብሶች። ከዛ ነዶ ተገዝቶ ናዝሬት ነው የተሰፋው። ሌላም ደግሞ ቬሎ የመጣላት ከአሜሪካ ነው። ከአሜሪካ ሌሎች ሰዎች ይድሩ ነበር፣ እነሱ ናቸው ያዋሱ። እኛ ብዙ አወጣን ማለት ኢንቨስት አደረግን ማለት አንችል። ሁሉም የሚያዘጋጁት ሚዜዎቻችን ናቸው። ይሄ ይጎላል፣ ይሄ ይጎላል፣ ይሄ ይጎላል ሲሉ እኔ እኮ ሚስት ፈለግኩ እንጂ እኔ አልኳቸው። እና ከዛ በኋላ ያው እነሱ ሄደው ብዙ ነገር አሉ። የመስክ ፎቶ ይመስላል። መስክ ፎቶ አዳማ ራስ የሚባል ሆቴል ነበር። አዳማ ራስ የሚባል እዛ ኮክቴል ተደርጎ ተዘጋጅቶ ስለነበረ እዛ ነበር ያረፍ ነው ማለት ነው። ጓንቱ ምንድን ነው በዛን ጊዜ? ምክንያቱም እኔ የወንድ ጓንት ብዙ አላየሁም ሰርግ። በዛ ዘመን አይ ቲንክ እኛ እኔም አላውቅም፣ ግን አምቶ የሰርግ ምንድን ነው ብዙ ስለምንነካካ ከሱ ጋራ እንግዲህ በኋላ ሁ ቧንቧ ውሃ ስለማይኖር ምሳ ላይ ምናልባት እኛ እናንተ ልጆች ናቸው ወደዛ ከተገባን ቤሎ ከተለበሰ በኋላ ኮት ከተለበሰ በኋላ ወዴትም ወዴትም አይካሄድ። ሙሽራ ኢቨን ሽንት ቤት እንዴት ሆናችሁ አላችሁ? ጓንቱ ከቬሎ ጋር አብሮ የመጣ ነው። ለአንቺ ነው? ለእኔም፣ አይ ለእኔም፣ ለወንድም፣ ለሁለታችንም ነው። በዛን ዘመን የነበረ እንትን ነው፣ ፋሽን ነው። አሁን ቬሎ አሁን ከአሁኑ ራሱ አንዳንድ ነገሮች ናቸው እንጂ ብዙ አይርቁም። ፋሽን ነበር አይደለ? በወቅቱ በጣም እኔ በቬሎ ማግባት በዛ ዘመን እጅግ ብርቅና ብርቅ። ይሄኛ ፎቶ ምንድን ነው? ያው ብላክ እንትን ሆኖ ያው ቅድም እንዳልሽው እዚህ ጋር ከአጃቢዎች ጋር አጃቢዎቻችን፣ ሚዜዎቻችን አሉ። እንግዲህ እነዚህ ናቸው እኛ ሚዜዎች። እዚህ ጋር የምታያቸው አራቱ የኔ ሚዜዎች ናቸው። ሌላው ግን አጃቢዎች ናቸው። አጃቢ ነው የሚባለው፣ የታደሙት ናቸው። ሙሽሪት ቤት ወደ ከመሄዳችሁ በፊት የነበረው ነው እሱ። ወደ በሆታ እየተሸኘ ይመስላል፣ ድል እየተባለ ይመስላል። ደስ ይላል በጣም። ፎቶ ስንነሳ በተለይ ሰርግ ላይም ሌላም ድባብ ነው። ደግሞ ሰርግ ሲሆን ጥድፊያው አለ፣ ጭንቀቱ አለ እና የሚያስቁ ነገሮች አይጠፉም ይባላል። ያጋጥሞኛል። ኮስተር በቃ ደስ ብሎኝ መግለጥ የፈለጉት በኮስተር ነው። እኔ ብቻና ልጅ ነኝ። እኔ እኛ ገር ሲገባ የምናውቀው በበቅሎ በፈረስ ነው። እና ያው ታውቃለህ ደማርዳ ምናምን ዶቃ ነው። እዚያ ገር አሁን ሌላ ነገር ነው። እና ይሳቅ አይሳቅ ነው ያላቅ ብቻ ኮስተ ወይ ከዛ ሚዜ መጡ ይሳቃል። እኔ ግን እንግዲህ ኮስተር ነው ያመጣ የሚመስለው የማሚ ቤት ሰብሰብ አስቸግሮ ስለነበረ ኮስታራ ነኝ። መታወቅ አለበት። ጎጃም እዛ ሁሉም ይስቃል ይጫወታል። እንደምታውቁት ከአባይ ማዶ ሲኬድ ያው ሰው ሁሉ ፈኔ ነው። እኛ ደግሞ ባህሪያችን ያው ኮስታራ ነው። ያውም ደግሞ በአማቶች ፊት እንዴት ነው የምስቀው ነው ዋናው። ኮስተር ብሎ መታየት ያው እንዳሁኑ እንትን ተዘጋጅቶ ፎቶ የሚያነሱ ሳይሆን በቃ እያዘጋጁን ነው የሚያነሱት እና ፎቶ ቤት ምናምን አይደለም። በጣም ደስ የሚል ነበረ። ከመጣ በኋላ ፎቶውን እንግዲህ አሁን ሲታጠብ ይቆያል አይደለ? እንዳሁኑ ቶሎ በሶፍት ኮፒ አናገኘው። ረጅም ጊዜ ከቆየ በኋላ ነው እና መቼም አንድ ላይ ሆናችሁ ነው ያያችሁት ብዬ አስባለሁ። ምን በቃ ተሰማችሁ ስታዩ? ብላኮቹን ወዲያው በሶስተኛው ቀን ሚዜዎቻችን አሳትበው ሰጡ። አይተነዋል። ይሄ ማለት ነው ይህን አይተነዋል። ያላየነው የትኛውን ነው? የከለሩ እነሱ ቆይተው ነው የመጡት። እንደውም አመት ሊፈጅ ይችላል። አረ
ከዛ ምን ደስ የሚል ነገር ነበር ፎቶውን ከአመት በኋላ ደግሞ በቀለም ማየት። እኛ ዋናው ነገር ያኔ ደስታችን ሰው ልጅ ሲመጣ ማለት ነው ፎቶ ማሳየት። ቤታችን ሲመጡ በቃ መጋባታችን የምንገልጸው አሁን ቀረ እንጂ እኛ በእኛ ዘመን እናንተ አሁን እንግዳ ሆናችሁ ስትመጡ መጀመሪያ ማምሻ ልታፈላ ብትሄድ ሰታችሁ ብትሄደው ምንድን ነው አልበም ልጋብዛችሁ ባል ነያ ራሱ ለእኛ 36 ዓመት በትዳር እንግዲህ ቀላል የሚባል አይደለም። ልጆች አፍርታችኋል፣ የልጅ ልጆች አፍርታችኋል፣ ፍቅራችሁ አሁንም ድረስ ይታያል አይናችሁ ላይ እና እንዲሁ እስኪ የዚህ ፍቅር ጽናቱ በጣም ብዙ የሚያዩን ተመልካቾች አሉና ስንገሩን እስኪ ኬታማ ትዳር የመመስረታችሁ ሚስጥር። እኛ እንግዲህ ቅድም እንዳልኩት የመጀመሪያው አላማዬ እኔ በኪዳን ያገባሁት እሷም በኪዳን ነው ያገባችሁ። ታሰረ በጃንጅር ከእንግዲህ የለም ምንጅርጅር ይባላል። ምን ማለት ነው? እስከምታገቢ ድረስ ወደዚህ ምርጫ ነው ትሄጃለሽ። እና በትዳር ዓለም ውስጥ 10 ጊዜ ትለኪያለሽ፣ አንዴ ነው የምትቆጭ። በቃ ስምታስገቢ ዋለ ነው። እና እስከምመርጣት ድረስ ወዲያም ወዲህም ፍለጋ ሄጃለሁ። እና ካገባው በኋላ አይሰሚት በቃ ራሴን ሰሚት አደረኩ ማለት ነው። እና ኪዳኑን ጠብቀዋለሁ። አንድ ቀን እግዚአብሔር ይጠይቀኛል፣ ልጆች ይጠይቁኛል፣ ዝሙት ሰርታ ነበር ወይ ከእናታችን በላይ ዝሙት ሰርተሽ ነበር ወይ ከአባታችን በላይ ብለው ይጠይቋታል። ስለዚህ አሁን ቢጠይቁን ኮራ ብለን ቺ የኪዳን ሚስቴ ይኸው የኪዳን ባል ትላለች። እና እንጠብቀዋለን፣ በደንብ ነው የምንጠብቀው። ችግር ስለሌለ ግን አይደለም። ያው እኔ ዋናው ስኬታማ ነው ብዬ እንትም ብለው እግዚአብሔርን መፍራት ነው። የእግዚአብሔር ፍቃድ መሆኑን ከተረዳው በኋላ ከዛ በኋላ ከባለቤቴ ሌላ ማንንም አልፈልግም። እንደሱ ለእኔ ቆንጆ የለም፣ እንደሱ የሚወደኝ የለም። በጣም የምወደው እስከ ዘመን ፍጻሜ ድረስ ከሱ ጋር መኖርን ነው የወሰንኩት። እንግዲህ በትዳር ውስጥ ደግሞ ችግሮች ይመጣሉ፣ ፈተናዎች ይመጣሉ። ቀደም ሲልም እያልን ነበር እና እንዴት ነው የምታልፋቸው እናንተ? የመጀመሪያው ግጭቶቻችን ያው የቋንቋ ችግር ነው። እሷ የከተማ ላይ ነኝ እና እኔ ስናገር ያው ብዙ ጊዜ ቅድም ኮስታራ ነበር ኳለ እለዋለሁ። እሷ ደግሞ ትመጣና እንዳለ እንደዚህ ያደረገኝ ቆይቆ ይህ ምላስ በሳሙና ታጥቦ ጻራበትና ታጥቦ ነበር። እና እሷ ለትዳሯ ያላት ፍቅር እና እኔን ያረመችበት መንገድ እና ወደዚ ያስገባችበት ልክ በጣም የሚገርም። እኔ በተፈጥሮ ይቸኩላለሁ፣ እሷ የተረጋጋች ድባብ የተሞላች ፍቅር ፍልቅልቅልቅ ያለች እና እኔን ለመሳም ልጅም ወልደን ሌላም ጎረቤት ቢመጣ እዚህ እሷን ሳልስም ወይም እሷን ሳስመኝ ሌላ ሰው እኔ ሊስም አይችልም። ይህ ሁሉ ከዛ ኮምፖነንት ነው ይሆን ለትዳራችን አንዱ ግዛንት ነው ማለት ነው። ችግሮች መዝልክ ነበር የምታልፉት? ችግሮች አብዛኛው የሚመጡት ኢኮኖሚካል ነው። ኢኮኖሚ ነው ስለም ይሁሉም ነው። አንዳንዱን እንግዲህ ትበደሪዋለሽ፣ አንዳንዱን ደግሞ ትመካከራለሽ። ግን እንዲከፋት አልፈልግም ብዙ ጊዜ እና የእሷን ቤተሰቦች ማስብና የእኔን ማስብና የነበረን ነገር ሁሉ እንግዲህ አሁን ስለ ጋብቻ አይደለም ስለተውናቸው እነሱን አሁን እርዱ ማለት አንችልም። ስለዚህ እንደምንም ርካሽ ነገር ካገኘም አዲስ አበባ ሲሄድ ይመጣለሁ። ባህር ዳር ከመጣው ከባህር ዳር ደንገልም ቢሆን ማለት ሳችን አጥር እሱ ነበር ማለት ነው። ባህር ዳር ኢትዮፍ የሚባል ነበር ድሮ። አንዳንድ እቃዎችን ከዚህ ገዝቼ አዲስ አበባ ሲሄድ ካገኘው ገዝቼ እመጣለሁ። የነበረን ኑሮ በጣም ዝቅተኛ ነበረ እና ቤተሰቦቼ እንዳያዩብኝ አልፈልግም ነበር። ያው ባለቤቴ እንዳይናቅፉብኝ ማለት ነው በጣም። እና ከዛ የተነሳ ሁሉን የሚያስችለው እግዚአብሔር ነው። ስለዚህ የእግዚአብሔር ጸጋ እንደሚያስችለኝ ነው ያየሁት። አንድ ጊዜ አንዲት ከአዲስ አበባ የሆነች ሴት መጣች፣ ሩት የምትባላለች ብለዋት መጣች፣ ጠይቃ መጣች እና ቤት ስትገባ ቁጭ ብላ አለቀሰች። እኔ ለእሷ ቁርስ ስለሰራ ወደ ኩሽና ሲሄድ ኩሽናችንም የሳር ቤት ናት
ቤቱም ደሞ ዝም ብሎ ልጥፍ ልጥፍ ያለ እንትን ነው በጭቃ የጫት ቤት ነው እና ያው መቀመጫውም ድንጋይ ነው ዳንቴልና እንትን የለበሰው ጥልፉን የለበሰው እና መታስተታይ በቃ ቁጭ ብላ ታለቅሳለች ቁርስ ልሰራላት እንትን ብዬ መለስ ብዬ ሳያት ታለቅሳለች ከዛ በኋላ ምን ሆነሽ ነው ብዬ እንትን አልኳት ከዛ እንዴት እዚያም ጥቶ ያስቀምጥሻል ምክንያቱም እነሱን አግኝታቸው ተዋውቃቸው ነው አዳ ገመጭለ ስራ ታውቀን እሷ ግብርና ሰራተኛ ሆና ሞታ ተመደባ ነው የመጣቸው እና ስለዚህ እኔም ባለቤት አግኝተና ዛራፊ ቢያ እዛም ቤት እንግዳ እንደተቀበላለች እና ስታለቀስ እንዴት እዚህ ውስጥ አምጥቶ ያስቀምጥሻል አለች ሊኮ ይሄን አይደለም የማየው እንዴት ችለሽ ተቀምጥሻል የእግዚአብሔር ጸጋ ነው በቃ እኔ መለከተው ይሄን አይደለም ቁሳቁስ አይደለም እኔ ያገባሁት እንዳልይ ስለዚህ ሁሉ ነገር እንደሚያልፍ እጠብቃለሁ ቤተሰቦቼ እንዲያውት ባልፈልግም እንኳን ነገሮች ሁሉ ተሳክተውልኝ ከዛ በኋላ መተው ያዩታል ብዬ አስባለሁ በየማሉን ጫወታለን እንግዲህ ደሞ ወደ ፎቶዎቹ ልመለስና የሰርጋችሁን ፎቶ ደሞ ማየት እንቀጥል በጣም ብዙ እንደሆነ ያየው ነውና ይሄ ቀለበቱ ነው ተፈጸመ የተባለበት ተፈጸመ የተባለው እዚህ ጋር እስኪ እናውጣውና እንዴ ይሄ ተፈጸመ ኪዳን ገባ አገባው በጣም ደስ ይላል ሽነት ልበይ የሙሽራው እና ተባለ ማለት ነው ማሚ እሄን ስታይ ምንድነው ዝሚልሽ በጣም ደስ ይለኛል አይ ደስ ይላላችሁ መኮሳተሩ ግን አሁንም እንደቀጠለ ነው ዋላ ነው ገና እየቀጠለ ስንሄድ እዚህ ጋር ደግሞ በጣም ደስ የሚለው በቃ ሻማ ያባ ማማ ይሄ ትዝልሻል ትዝልሽ ከሆነ ይሄ ሻማ አንቺም ትዝልሻል እኔም ይያለሁ ሁለታችንም የራሳችን ሮን ነው ነበር አሁን አንድ ልንሆን ነው አለና አንዷ ሻማ ለኮስናት ልክ አንዷ ሻማ ከለኮስን በኋላ የያንዳንዳችንም አጠፋንና ወረወረ ከዛ አንዷን ይዘን ለሁለት አለ ይሄ ደግሞ በጣም ብዙ ትዝታ አለ እንደምታዩት የቤቱ አሰራር እዚህ ጋር የተሰበሰቡ ሰዎች እዛ በጣም በጨለማ ጊዜ ደርግ ሰርግን ከልክሎ ነበረና እዛ ጊዜ ዋጋ ከፍለው አሁን አንዳንዶቹ አሜሪካ ሄደዋል አንዳንዶቹ ያኔም ናይሮቢ ነበሩ አንዳንዶቹ አቸዋል እና ለስራ እንደመጡ ነው እዚህ የተገኙት በጣም ደስ ለሰርጉ ማለት ለሰርጉ በጣም አንድ የጎጃም ልጅ ያገባል ተብሎ ፎቶውን ሳየው ይሄ ዝነጣችሁ የፀጉር ስታይላቸው ታራዋታቸው በጣም በጣም ፋሽን ተከታዮች እንደነበራችሁ ያስታውቃል ደስ ይላል በጣም በጣም ትወዱት ፎቶ የትኛው ነው የጋራ ምርጫችሁት የሰርጋችሁ ይሄታ ይሄንን በጣም ነው የምንወደው እኔ በጣም ወደዋለሁኝ አሰለፍ የፓስተር ከድር ሚስትናት ፓስተር ከድር እዚህ ጋር አለ በጣም የምወደው አባቴ ነው በጣም በጣም ያሳደገኝ አስተማሪውም ነበር አዎ የቀለም አስተማሪም ነበር ሰባተኛ ክፍል አስተምሮኛል እና የዳሩኝም እነሱ ናቸው እና በጣም ወደዋለሁኝ እዚህ ጋር ሌላ የምንወድበት ምክንያት አለ ከኋላ በጣም በወቅቱ ባለስልጣን ነበሩ የጎጃም ክፍለ ሀገር የፈርድ ቤት ዳኛ የነበሩ ሰው ለሰርጉ ተገኝተው ነበር በጣም ግሩም ሰርግ ነበረ ይሄ ሰርግ ደስ ይላል በጣም ስለዚህ ፎቶ መናገር ፈልጋለሁ ምክንያቱም ቅድም እንዳልኩት ኮስታራ ነበርኩ አይደለ አዎ የሰርግ ነበር እና መሳቅ አለብህ ሲሉኝ ጥርሴ ብቻ አለ መሳቅ ጫማ ያው ቁጥሩን እንዳለ በጣም በቃ አረፍኩኝ አይነት ይሄ በቃ ምሽት ይመስላልና ሰርጉ እየተጠናቀቀ ነው ሁለታችሁም ፈገግ ብላችኋል በጣም ብዙ ምናወራቸው ነበር ደስታ በዚያ ጊዜ ራሱ እንደዚህ ቀለም ያለው ፎቶ ማግኘት ቀላል አይደለም እና ምንድነው የምታስታውሱት እንደዚህ የሰርግ ፎቶዎች ስታዩ እኔ በበኩሌ ይህንን ሳየው ልጅነት ነው የሚሰማኝ ተመልሼ ልጅ የሆንኩና አቅሜ ሁሉ እንደ ልጅ የሆነ ነው የሚመስለኝ ይህን በማይበት ሰዓት በጣም እንጆ የማደርገው
እና ደጋግሜ ነው ማየው። ያው ትልቅ ትዝታ አለው። ከዛ በላይ ደግሞ ልጆቻችን እኛ በዛን ወቅት የነበረውን ሰርግ የኛ ሰርግና እነሱ አሁን ያሉበትን ያውቃሉ እና እያዩ ይስቃሉ። ማም እንዲህ ነበረች ባቢም እንዲህ ነበረ እያሉ ይስቃሉ እና ደስ ይላቸዋል በጣም። አሁን ልጆች ያሉበትና እናንተ የተነሳችሁበት ልዩነት አለውና? አዎ በጣም ብዙ ልዩነት አለው። ማለት እንደምታዩ አሁን የአሁኑ ዘመን ብዙ ዲኮሬት ተደርጎ ነው ይሄ እንደወረደ ነው መልካችን ነው። በዛ ዘመን ተፈጥሯዊ ነው እግዚአብሔር የሰጠን መልክ ነው በቃ ግን ውበት አለው እነሱም ብላክም እንኳን ሆኖ ውበት አለው። እና ይሄን ፎቶ ሳይ ቀደም እንዳልኩት ወደ ኋላ መመለስ ወደ 36 አመት ተመልሼ እንደገና ሚስቴን አገባታለሁ። በጣም ደስ ይላል። በትዳር 36 አመት ስትቆዩ መቻቻል ይኖራል። አንዳንዴ ምን ቀበላቸው ጸባዮች አሉ ይባላልና ማን ነው በጣም አስቸጋሪው? አስቸጋሪው እኔው ነኝ። አይ እንደልዬ እኔ ነኝ። እሷ ማለት ነው የመቀበል ጸጋዋ የማሳመን ጸጋዋ ነው። እኔ ብዙም አላቃቸዋለሁ ብዬ ይችል እኔ ያደግኩት ያው ገጠር ነው። ከገጠርም ደግሞ ያው ብቸናና ደጀ ነው። ጥቂት ጊዜ ሁለተኛ ክፍል ሌላ የወረዳ ከተማ የጁሌ የሚባል ሀገር ተመሬያለሁ። ከዚች ከተማ ስለማላቅ እድገቴ ሁሉ ይሄ አእምሮ የያዘው የትኛውን ነው? የገጠሩን ህይወት ነው የያዘው። እና ምሳ እየሰራች ሳልነግራት ድንገት አራት አምስት እንግዳ ላመጣባት ይችላል። ይሄ ነው የምታገሰው። ብቻ አራት አምስት ማለት ትንሽ ነው። 12ም 15ም ላመጣ ይችላል። በተለይ ዶሮ አለ ከተባለ ስጋወጥ አለ ከተባለ ሁሉ ነው ዘመዳዝማሉ። እና አንድ ጋራ ወንድም ነበረን ጋሽ ብርሃን በጣም ይታወቃል። በደብረ ማርቆስ ቴሌ እንዳሁኑ ዘመን ስራ ይለዋወጥ ማለት እና የቴሌ ኃላፊ ነው። እና አንዴ መጥቶ አገኘሁትና ጋሽ ብርሃን መጥቷል ስንቴስ ነው የምንጋብዘው አልኳት። በቃ እንደምን ዶሮ ሰራለሁ አለች። አይሆን በዛ ሰዓት 16 ሰው ጋበዝኩባት። በአንድ ዶሮ ነው እንዴት ነው የበቃው? አንድ ዶሮ ለ16 በታምር መሆን አለበት። በዚህ ነው እንትን የምንለው የምንጋጨው። ግን በኋላ አሰብኩኝ ይሄ ባህሪ እንደማይለወጥ ሳቅ መኝታ ቤት እየወሰድኩ መምከር ጀመርኩ። እና ከዛ በኋላ በቃ እንደዚህ እንዳታደርግ አንተን ደግ እኔን ክፉ ያደርጉኛል። ምክንያቱም እንትን ባለቤቱ ክፉ ናት እሱ በጣም ደግ ነው ይሉሃል። እና ይሄን ካደረግ በቃ ትክክል አይደለህም ብዬ በቃ እንትን አልኩት። በጣም መከርኩት። ከዛ በኋላ እንትን ማለት ጀመረ፣ ማስተካከል ጀመረ። መነጋገር መቻል ቀላል አይደለም። እንግዲህ መቼም በጣም የምትወዷቸው ማሚ የምትወጁ አባቢ የምትወደው ደግሞ ከእሷ ይኖራል እና እንዲሁ ማሚ በጣም የምትወጅለት እንኳን ባል የሆነ የምትዩ ምኑ ነው? እንዳልዬን በጣም የምወደው ሁሉ ነገሩን ነው የምወደው። ያው ስመክረውም ይሰማኛል። ፍቅሩም በጣም ለኔ ልዩ ነው። አንዳንዴ እንደውም በቃ አለቅሳለሁኝ። በቃ የእሱን አፍቃሪነቱን ሳይ አባቴም ትዝ ስለሚለኝ በቃ የእሱን ባህሪ ያለሁ አንዳንድ ጊዜ በሱ ላይ። አሁን እኛ ወንዶች ሆዳቸውን ይወዳሉ ነው የምንባለው አይደል? ከወድ ይልቅ ፍቅሯ፣ አክብሮቷ፣ አሽታ ሽታ ወደ ፊልድ ሰውጣ ሽታ እኔ ጋ ይቅር ብላ ልብሴን ሳታጥብ ለብሳ እስክመጣ ድረስ ማለት ነው። እንዲህ አይነት ፍቅር ነው ያላት ማ እና አንዳንዴ አልቅሻ ጋለው መኝታችን ላይ ያለው ድንገት ሞታብኝ ማለት ነው በሀሳቤ እና ምን ባይ እየፈሰሰ ምን እንደ ልጅ ስትልኝ አይ ደህና ነኝ ሞቼበት ነው አይደል አለች። እስከዛ ድረስ ነው ሞዳ። ሌላው ባለሙያ ነች። ማበቃቃት ትችላለች። 18 አንድ ዶሮ ለ18 ቻለችበት እኮ በጣም ትልቅ ማኔጅመንት። ውሸት የላትም። ሁለት ፊት የላትም። ፊት ለፊት ነች። አቅባታለሁ ነገር እንዳለ ካወቅ
ይሄኛው ጀመረው ናትናኤል ይባላል። እግዚአብሔር ስጦታ ማለት ነው በአማርኛ ሰጠኝ እንደማለት ነው። እና ሞጣ ነው የተወለደው። እሺ። እቺኛው ሁለተኛው ልጃችን ናት። ፌበን ትባላለች። አገልግሎት በእግዚአብሔር መንግስት አገልግሎት ማለት ነውና ፌበን ትባላለች። እዚህ ጋር ደግሞ ሶስተኛና አራተኛ ልጆቻችን አሉ። እቺኛው ጸጋ ትባላለች። ሶስተኛ ልጃችን ጸጋ ነች። ጸጋ ያልኩበት ምክንያት ያው ለትምህርት ሌላ ሀገር ነበርኩ እና ዛ በመንማርበት ትምህርት ቤት ውስጥ የሰባ ምናምን አመት ሴት በዛ አርሚያቸው እኛ ወጣቱንም ይማሩ ነበር። እናስገራሚ ነው። እናሳቸው ምሳሌ ለማድረግ ነው። እንደገና ደግሞ ማም የምትወዳት ደግሞ ሌላ ጸጋ ምትባል የኔ አባት ሚስቴ ፈለጉልኝ ሰው ይልጃል። በጣም ስለምትወዳት በእሷ ስም ተባለ ማለት ነው። ስለ ጸጋ የተወለደችው በስምንተኛ ወር ነው። ወባ ታምሜ አይደለም ሶስተኛ ጸጋ ይሄ ነው። እና ወባ በጣም ታምሜ ያው አትወለድም ትሞታለች ተብሎ መድኃኒት ወስጄ ነበር። እና ፕሪማን ክኒን የሚባል ክኒን እሷ ተትረፍ ተብሎ ለኔ ተሰጥቶኝ ክኒኑን በቃ ተወርዳለች ተብሎ እውነትም በስምንተኛ ወር ነው የተወለደችው ያን ጊዜ በወባ ምክንያት ማለት ነው። እና እግዚአብሔር በቃ ነጻ ስጦታ ነው የሰጠኝ። አልሞተችብኝም ብዬ ነው እኔ እንትን ያልኩት የወሰድኩት እንዳልዬ ያው ጸጋ አድጋ ይች ማለት ነው። አምስተኛው ልጃችን ዘሩባቤል ነው። ዘሩባቤል በእሱ ጊዜ ድህነት ሁሉ የተናደበት ናደው ነው የምለው እኔ። አዎ እኔ የምለው እሺ። እና ናደው በአራተኛ ልጃችን አካባቢ ላይ የበረከት ደመናዎች መጡ ወደኛ። ተስፋዎች አሁን የምታወት ይሄ ቤት ቦታ መቀበል ጀመርን። እዚህ ከተማ ውስጥ ማም ሱቅ ከፈተች፣ ነጋዴ ሆነች፣ ገንዘብ መጣ እና ደመናው መታየት ጀመረ። በዲቦራ ጊዜ እያመቱ ደግሞ እንደዚሁ በፎቶግራፍ እያሰባችሁ ትዳራችሁን እንደዘለቃችሁ ነግራችሁኛል። እና እንደዚህ ሲሆን ደግሞ ትዳር እንደገና ማደስ እንደገና ማግባት ነው ይባላል። እና እንዴት ነው የምታከብሩት በዓላችሁን? የሚያሳስቡ ልጆቻችን ናቸው። እያንዳንዷን ቀን ልደታችንም የሰርጋችንም የእነሱን ልደት ያሳስብናል። እና ደስ የሚለው ያን ማም ዛሬ ሙሽራ ነን እና ወደኋላ መልሳት ያለው እና ልብሷን እንድትለብስ እንደዛው ዘመን ስሚያት እንደዛው ዘመን ታድሰን እና ሰውም ጠርተን ያው በየአመቱ ማለት ነው የሰርጋ የ25ኛ ዓመታችሁ የጋብቻ በዓላችሁ ጊዜ እንደገና እንደተዳራችሁ ሰምቻለሁ። እና እንዴት ነበር እሱ? በጣም ያምር ነበር፣ ደስ ይል ነበር። ያው ቸርች ነው የተደረገው፣ ልጆቻችንም ነበሩ። በጣም ደስ የሚል እንተ ሰሪሞኒ ነበር እና ያው ፎቶም አለ። ይሄ ያው ልጆቻችን ከልጆቻችን ጋራ የዛ 25ኛ አመታችን ነው። እንደዚህ ግን ማክበሩ ለትዳር ምን ያክል ጠቀሜታ አለው? ታድሶ ነው የምትገቢው። እና ቅድም እንዳልኩት ዛሬ እንደገና ነው የምንጋባው ላታል አይደለም። የሰርጋችን ቀን ሌላ ሰርግ ሆኖ ሙሽሮች ዛሬ የእኛ ሰርግ ነው ላት ወደኋላ ተመልሰን እሱ ምን ያባለ እናስ ጋብቻችን እንድናስብ ኪዳናችን እንድናስብ እና የቀረንን ዘመን ደግሞ በሱ ጸንተን እንድንኖር እግዚአብሔር እንዲረዳን በእግዚአብሔር ፊትም እየጸለይ እንጠብቃለን። እንደምታውቂው እኔ በጣም ነው የምወድሽ። ማም እውነተኛ ሴት ነሽ በዚህ ምድር ላይ። እንዳንቺ አይነት ብዙ ሴቶች እንዲበዙ ጸሎቴ ነው። ታውቂያለሽ፣ ምክሬም ነው ለብዙ ሰዎች እና እወድሻለሁ። እስከ ሞት ድረስ ከአንቺው ጋር ነኝ። እንዳለ በጣም ነው የምወድ። እንደምወድህም ደግሞ ታውቃለህ። በጣም በጣም ነው የምወድ። እንደ ልጄም አየዋለሁኝ። በቃ ልጄ ነህ እለዋለሁኝ፣ አባቴ ነህ እለዋለሁ። በጣም ነው የምወደው። ስለ እሱ አውርቼ አልጠግብም። በሄድኩበት ቦታ ሁሉ
ስለሱ ሳወራ እንደው ታድለሽ ይሉኛል። በቃ ለሰዎች ሁሉ ስናገር የኛ ባሎችማ ባል ሳይሆን ባናቸው ይሉኛል። አንዲት ሴት እንደዛ ብላኛለች። በቃ ስለሱ በቃ እንዴት እንደሚወደኝ እቃ እንኳን ወድቆ ሲሰበር ይሰበር ቆይ ግዢ በቃ ብሎ ብርቶ ለውሎ አውጥቶ ነው የሚሰጠኝ እንዳላዝን። እና እንደዛ ነው የሚያደርገኝ። እንዳልዬ በጣም ወድሃለሁ፣ በጣም አከብረሃለሁ። እንደ አባቴም እናትም አባትም ሆነህልኝ እስካሁን ኖረናል። አሁንም በቃ እኔ አብረን ብንሞት ነው ብለው በቃ ምክንያቱም እኔ ሞቼ እሱ እንዲያዝን አልፈልግ። በቃ ቃፈት በቃ። እና በጣም እወድሃለሁ፣ አከብረሃለሁ፣ ፍቅሬ ነህ፣ ተባረክልኝ። እና ልጆቻችን ማን ያሳድጋቸዋል እላታለሁ። ሁላችን አንዴ ነው የምንሞተው ትለናለች። ልጆችን የሚያሳድጋቸው አይጠፋም፣ ግን እኔ ከአንተ ተለይቼ ሞት አልፈልግም። አንተም አትቀድመኝም፣ እኔም አልቀድመው። እና ኢንኬዝ ምን እላታለሁ ጊዜ አሁን እኛ በመኪና አንድ ላይ አንሄድም ነበር እምቢ አልኳት። ቤተሰብ ምዬ አብሬ አልሄድም እና ለምን አብረን አንሞትም ትላለች። ኖ ልጆቻችንስ እነሱ ያድጋሉ፣ ብዙ ልጆች አድርገዋል ትላለች። እና እውነቷን ነው። ይሄ ግብዝነት ያለበት እና ተባረኪልኝ፣ እወድሻለሁ። 36 ዓመት ያለን እግዚአብሔር ሌላውን ደግሞ እሱ ያኖረናል። ተባረኪ። በጣም ደስ ትላላችሁ። አመሰግናለሁ። በጣም ደስ ትላላችሁ። ፈጣሪ እንግዲህ ረጅም እድሜ እንዲሰጣችሁ አሁን የምመኝላችሁ ባለው ይህንን የመሰለ ምርጥ ጊዜ ስለሰጣችሁ በጣም ደስ ብሎኛል። እኛም ደስ ብሎናል። በጣም እናመሰግናለን። ለአማራ ቴሌቪዥን እድለኛ ሆነን ስለተመረጥን። ምናልባት ሰዎች የሚማሩት ነገር ይኖራቸው ሆይ በጋብቻ ሰሞን አለ ሰሞን እና እኛ ሊማሩት የሚችሉት ነገር አላቸው ወይ ብለን እና እናመሰግናቸዋለን። ውድ ተመልካቾቻችን ተከታተሉት። ቆይታ ያደረጋችሁት ከእልፍኝ የመዝናኛ ፕሮግራማችን የቤተሰብ መሀል ፕሮግራማችንን ነበረ። በዛሬው ፕሮግራማችን እንግዲህ እንደተመለከታችሁት ከመጋቢ እንዳለው ገበየሁና ከወይዘሮ ርቱ መኮንን ጋር በተለይም የትዳር ቆይታቸው ምን ይመስላል የፎቶ ትዝታቸውን ሲያጋሩ ነበረ። ፍቅራቸውንም በዚህ መልኩ ነበረ ሲገልጹልን የነበረው። እንደወደዳችሁ ተስፋ እናደርጋለን። አብራችሁ ቆይታ ያደረግኩት ቃል ኪዳን ዘላለም ነኝ። ቀሪ የእልፍኝ የመዝናኛ ፕሮግራማችን ይቀጥላል። እንግዲህ አባቢ ይመርቅልንና ከዛ በኋላ ፕሮግራማችን ይጠናቀቃል ማለት ነው። ይህንን ፕሮግራም የምታዩ ወንድሞቻችን፣ እህቶቻችን፣ እናቶቻችንና አባቶቻችን፣ ወላጆች በሙሉ ልጆች ለምትድሩ፣ ልጆቻችሁ እንዲያገቡ ለምትፈልጉ፣ ትዳር በአንድ ሴትና በአንድ ወንድ የተመሰረተ ስለሆነ እግዚአብሔራዊ ትእዛዝም ስለሆነ ልጆቻችሁን እየመረቃችሁ እያሳደጋችሁ እግዚአብሔራዊ ወደሆነው ወደ መልካም ጋብቻ ልጅ ወደሚገኝበት ወደሚፈራበት እንድትመጡ እግዚአብሔር ይርዳችሁ። አሜን። መድኃኔዓለም ይርዳ። አሜን። እናመሰግናለን።